እሺ እንግዳችን በመጀመሪያ ስሞትን ያስተዋውቁን። ስሞት ደረሰወርቁ። አቤት ደረሰወርቁ። እሺ ደረሰወርቁ ጀግናው ገበሬ በላ፣ እስኪ አንድ ጊዜ ስለ አድዋ ያለውን አስተያየት እንሰጡ። አይናገርም ወይ ዘር አለቀ ብሎ መጥ እራሪያኑ ያማቶ ያማቶ አራሪውን ነቀነቀው። አረ ጀግና ሊዋጋበት በሪም ጀነቀው። አረ ኒያለና የበሪውን እናት አዋሩታ ደው ከበረካው ደሯት መገኒው መገኒው አረ ዘራት እና ሲመጡ ሲለጠለጡ ወሊማ ገራይ አተንበለቱ ያሉ አረ ያመቶ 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 አረ አሪውን ነቀነቀው። አረ ጀግና ሊዋጋበት በሪም ጀነቀው በሪም ጀነቀው። አረ ገዳይ አረ ምን ቢሆን አረ ምን ቢሆን ባቄላ ሙና አይሆንም። አረ ገዳይ አረ ገዳይ መልኳን አሳምራ እንደሚያጨው መቼም አይተዋለ የሚማትለው በል ካኪ ዘረብ ካኪ ዘረብ ካኪ ዘረብ ካኪ ዘረብ እንቧ ዘረብ። እናመሰግናለን እንግዳችን። በሮች ጥቋቁር ገበሬው ደንቆሮ አይናገርም ወይ ዘር አለቀ ብሎ በል ታትል እራዲያኑ አላሜሪያ ወርዶ አላሜሪያ ወርዶ ገድዶ ነውቀው ያባውራው ምስ ማደን አይጠፋውም በል እንኳን ለሊትና እንኳን ለሊትና ምነው አድዋን እንዴት አይቷል አድዋ በርሶ እንኳን ለሊትና ምነው አድዋን እንዴት አይቷል አድዋ የአድዋ በዓል በርሶ እንዴት ይገለጻል? እስኪ የጅጅን የጅጅን ይጫወትልኝ። የጅጅን የጅጅን ወደ ዘፈን ነው ይዘመሪያ ዋን የለሽ የአገሬ ልጅዋ ሽሞንሟናዋ ሽሞንሟናዋ አንቺን ያለው ማነው አንቺን ያለው ማነው ወዱን በለመን ነው ሽሞንሟናዋ ሽሞንሟናዋ እር ያለው ብዬ ድንቄ ዘንቅ ያለው የሏን ነገር እኔ ምን አውቃለሁ። ለላላላይ ለላላላይ ለለለለለለ እንዴት ነሽ የአገሬ ልጅዋ አንቺና እኔ እንብላ በቅቤ ልውስ የቀረውማ ሁላ ገበታው ይላት ለለለለለለለለይ ለለለለለ ጅልሽ ወደኛን እኔ ወደዋለሁ እሱ ባመጣሽ ጎይታ አገኝሻለሁ። ለለለለለለይ አይ በቃ ማለች ለነ ወደግም ይበል በቃ